ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች ውድ ተመልካቾቻችን ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። የአዲስ አበባ ከተማ አስተዳደር የሰራተኛ ምደባ ጀምሯል። ከዚሁ ጋር በተያያዘ የተለለፈው የመሬት አገልግሎቶችን በጊዜያዊነት መታገድ ጉዳይም ተነስቷል። ከፈተናው በፊት ማለፍ ያነጥብ ያመጡ ሰራተኞች ደረጃቸው ዝቅ እንደማይደረግ ባሉበት አልያም ከፍ ወዳሉ የሥራ መደቦች እንደሚመደቡ የተነገረን ቢሆንም ከዚህ በተቃራኒ የተመደቡ ሰራተኞች አሉ ተብሏል። የአዲስ አበባ ከተማ አስተዳደር የብቃት መመዘኛ ፈተና በተሰጠባቸው ተቋማት ለሚገኙ ሰራተኞቹ አዲስ የሥራ ድልድል ይፋ ማድረጉን ሰምተናል። የብቃት መመዘኛው ፈተና ውጤትን ተከትሎ የተሰራው አዲሱ የሥራ ድልድል ይገለጻል ከተባለበት ቀን 2 ሳምንት ገደማ ዘግይቶ በሁሉም ወረዳዎችና ክፍለ ከተሞች እንዲሁም በከተማ አስተዳደሩ ይፋ የተደረገው ከ1 ሳምንት በፊት መሆኑን ምንጮች ጠቅሰዋል። በአዲሱ የሥራ ድልድል መሰረት የብቃት መመዘኛ ፈተናውን ወስደው ውጤት ካመጡት ሰራተኞች መካከል በምርጫቸው የተመደቡ የመኖራቸውን ያህል እስካሁንም ያልተመደቡ እንዳሉም ተረድተናል። የማለፊያ ውጤት ቢያመጡም በምደባው ያልተካተቱት ሰራተኞች ያልተመደቡባቸው ምክንያቶች የትምህርት ዝግጅታቸው ከመረጡት የሥራ መደብ ጋር የተራራቀ መሆን፣ በፈተናው ያገኙት የማለፊያ ነጥብና ከዚህ ቀደም በየ6 ወሩ ይሰጣቸው የነበረው የብቃት መመዘኛ ውጤት ተደምሮ ዝቅተኛ መሆኑ፣ አግባብነት ያለው የሥራ ልምድ የላቸውም የሚሉና የብሔር ተዋጽኦ መጠበቅ አለበት የሚሉ እንደሆኑ ምንጮች ይናገራሉ። አንድ የክፍለ ከተማ የመሬት ልማት ጽሕፈት ቤት ሰራተኛ ከ70% በላይ የሆነ የማለፊያ ነጥብ ባመጣም የተመደብኩት ግን ከደረጃ 12 ወደ ደረጃ 9.3 ደረጃ ዝቅ ተደርጌ ነው ይላሉ። ይህም ከተቀመጠው የብቃት መመዘኛ መመሪያው አሰራር ውጭ መሆኑን የገለጹልን እኚህ ሰራተኛ ለሶስት የሥራ መደብ በወዳደርም አንዱን ቅድሚያ ለሴቶች፣ ሁለተኛውን ደግሞ ክፍት መሆን አለበት እንዲሁም ሶስተኛው ቀጥተኛ የትምህርት ዝግጅት የለህም በሚሉ ምክንያቶች ተከልክያለሁ ብለውናል። ከ10 ዓመት በላይ የሥራ ልምድ ኖሯቸው 0 ዓመት የሥራ ልምድ የሚጠይቅ የሥራ መደብ ላይ የተመደቡ ሰራተኞች መኖራቸውንም ጨምረው ጠቅሰውልናል። የክፍለ ከተማው ግማሽ ያህሉ ሰራተኛ ቅሬታ ቢያቀርብም ለብዙዎች አግባብነት የሌለው ቅሬታ የሚል ምላሽ ነው እየተሰጠ ያለው ሲሉም ቅሬታቸውን አሰምተዋል። እኚሁ ሰራተኛ ሲቀጥሉ ከፈተናው በፊት ማለፊያ ነጥብ ያመጡ ሰራተኞች ደረጃቸው ዝቅ እንደማይደረግ ባሉበት አልያም ከፍ ወዳሉ የሥራ መደቦች እንደሚመደቡ የተነገረን ቢሆንም ከዚህ በተቃራኒ የተመደቡ ሰራተኞች አሉ ሲሉ ሁኔታውን በቅሬታ ያስረዳሉ። ይህን የብቃት መመዘኛ ፈተና ውጤት ተከትሎ ተግባራዊ እንዲሆን የታዘዘው አንድ ወረዳም ሆነ ክፍለ ከተማ ካሏቸው የሥራ መደቦች ውስጥ 60%ውን ብቻ በራሳቸው እንዲመደቡ እና ቀሪውን 40% ደግሞ ለወረዳው ክፍለ ከተማው ለክፍለ ከተማው ደግሞ የከተማ አስተዳደሩ ሰራተኞች እንዲመድቡበት የወጣው አቅጣጫም ቅሬታዎች እየቀረቡበት መሆኑን ሰምተናል። ስለዚህ ጉዳይ ያነሱ በተለይ ጠቃሚ በሚባሉ የሥራ መደቦች ላይ የአሰራር ግልጽነት ይጎድላል የሚሉት አንድ የዋዜማ ምንጭ በበኩላቸው 40% መደቡ ክፍት መሆን አለበት በሚል ምክንያት አንድ ሰራተኛ ሁሉንም መስፈርቶች አሟልቶም እነርሱ የፈለጉበት ቦታ ወስደው ይጥሉታል ሲሉ ተናግረዋል። በዚህ ምክንያትም ማለፊያ ውጤት አምጥተው ተዛማጅ የትምህርት ዝግጅትና አግባብነት ያለው የሥራ ልምድ ኖሯቸውም የሚፈልጉትን መደብ ያላገኙና እስከ አሁንም ሳይመደቡ የቀሩ ሰራተኞች መኖራቸው ታውቋል። በአንጻሩ የማለፊያ ነጥብ ባያመጡም ቀድሞ በመመሪያ ደረጃ ከተነገረው በተቃራኒ አንድ ደረጃ ከፍ ብለው ጥሩ የሚባል የሥራ መደብ የተሰጣቸው ሰራተኞች መኖራቸውንም ሰራተኞች ገልጸዋል። እንዲሁም የማለፊያ ነጥብ ሳያመጡ ከቀሩት መካከልም ምደባ ያላገኙም እንዳሉ ሰራተኞቹ ጠቅሰዋል። 4 ዓመት የሥራ ልምድ ቢኖራትም 0 ዓመት የሥራ ልምድ ወደሚጠይቀው የሥራ መደብ የተመደበች ሌላ ሰራተኛ በበኩሏ ካሳለፍነው ሰኞ ዕለት ጀምሮ እስከ ሳምንቱ መጨረሻ ድረስ ቅሬታ እንድናስገባ ተፈቅዶልናል ብላለች። የቅሬታ ሰሚ ኮሚቴዎቹም የሰራተኛውን የብሔር ስብጥር ይወክላሉ በሚል ከኦሮሞ፣ አማራና ከተለያዩ የደቡብ ክልል ብሔሮች የተወጣጡና በሰራተኛው የተመረጡ መሆናቸውንም ጠቅሳለች። ማለፊያ ነጥብ ካላመጡ ሰራተኞች መካከል ከክፍለ ከተማ ወደ ወረዳ ዝቅ ተደርገው የተመደቡ ወዳልመረጡት ወረዳ የተዛወሩ እንዲሁም ምደባ ያልተሰጣቸው ሰራተኞች መኖራቸውንም ገልጻለች። የወንበር፣ የስልክ፣ የትራንስፖርት የሚሉና ሌሎች ጥቅማጥቅሞችን ሲያገኙ የነበሩ የሥራ ሂደት መሪዎችን የማለፊያ ውጤቱን ባለማምጣታቸው ምክንያት ባለሙያ ወደ ተሰኘው ደረጃ ዝቅ ተደርገው የተመደቡ መኖራቸውንም ዋዜማ ተረድታለች። ሰራተኞቹ የፈተና ወረቀታችንን ለማየት ቅሬታ ብናቀርብም ያቀረባችሁት ቅሬታ አግባብነት የሌለው ነው በሚል ከተማ አስተዳደሩም ሆነ ፈተናው በቀዳሚነት ያወጣው አዲስ አበባ ዩኒቨርሲቲ ቅሬታችን ውድቅ አድርጎብናል ሲሉ ክሳቸውን አሰምተዋል። በአዲሱ የሥራ መደብ ድልድል መሰረት የሥራ ደረጃዎች የደሞዝ ልኬት በአዲስ የሚሰላ ወይም ባለበት የሚቀጥል መሆኑ አለመሆኑ እስከ አሁን የታወቀ ነገር አለመኖሩን ሰራተኞቹ ገልጸዋል። የአዲስ አበባ ከተማ አስተዳደር አዲስ የመዋቅር ማሻሻያ ጥናት ባደረጉ ባላቸው የተወሰኑ ተቋማት ላይ የመጀመሪያ ዙር ያለውን የሰራተኞች የብቃት መመዘኛ ፈተና የሰጠው ባለፈው ታህሳስ ወር ነበር። የአዲስ አበባ ከተማ ፐብሊክ ሰርቪስና የሰው ሀብት ቢሮ ኃላፊ ዶክተር ጣሰው ገብሬ ፈተና ያላለፉት ከደረጃ ዝቅ ብለው ነው የሚሰሩት፣ ድልድሉ ስለተጠናቀቀ ደብዳቤው በየተቋሙ ይሰጣል ሲሉ ለሪፖርተር አስረድተዋል። ዶክተር ጣሰው የብቃት መመዘኛውን ውጤት ታህሳስ 30 ቀን 2016 ይፋ ባደረጉበት ወቅት ፈተናው በሁለት የተከፈለ መሆኑንና አንደኛ የሰራተኛ ወይም ባለሙያ ሁለተኛው ደግሞ የዳይሬክተሮችና የቡድን መሪዎች እንደነበረ ገልጸው ነበር። በወቅቱ ፈተናውን ከወሰዱ 10257 ሰራተኞች ወይም ባለሙያዎች ፈተናውን ያለፉት 50% መሆናቸውን ከ4213 ዳይሬክተሮችና የቡድን መሪዎች ያለፉት 34% እንደሆኑ መግለጻቸው አይዘነጋም። አርብ መጋቢት 6 ቀን 2016 ምሽት ወደ ትግበራ እንዲገባ ይታወጃል። ስልጠና እንዳለቀ ወደ ትግበራ ነው የሚገባው ሲሉም ኃላፊ ተናግረዋል። የአዲስ አበባ ከተማ አስተዳደር ለሰራተኞችና ለአመራሮቹ የሰጠውን የብቃት ምዘና ተከትሎ ጥር 21 ቀን 2016 ለ11 ክፍላተ ከተሞችና ለ3 ቢሮ ኃላፊዎች የሰራተኞች ድልድል እንደ አዲስ ተካሂዶ እስኪጠናቀቅ ድረስ ማናቸውም የመሬት አገልግሎቶች ለአጭር ጊዜያት ታግደዋል ሲል ማስታወቁ ይታወሳል። በመጪው ሳምንት ድልድሉ ይፋ ሲሆን የመሬት አገልግሎቶች መሰጠት ይቀጥላሉ ወይ ተብሎ ዶክተር ጣሰው ለቀረበላቸው ጥያቄ በጉዳዩ ላይ ምንም አይነት አስተያየት ከመስጠት ተቆጥበዋል። የብቃት ማረጋገጫ ፈተና ጥር 13 ቀን 2016 ወስደው የነበሩት የአስተዳደሩ የመሬት ይዞታ ቢሮ፣ የመሬት ልማት አስተዳደር ቢሮና በከንቲባ ጽሕፈት ቤት ስር የሚገኙ 3 ተቋማት በአጠቃላይ 3861 ሰራተኞች የነበሩ ሲሆን ከሳምንት በኋላ ውጤት ይፋ ሲደረግ ፈተናውን ያለፉት 1680 ብቻ እንደነበሩ መገለጹ ይታወሳል። ከመጋቢት 6 ቀን 2016 አዲስ የሥራ እርከን ድልድል በኋላ የመሬት ሥራ አገልግሎት በቅርቡ እንደሚጀመር ሪፖርተር በዘርፉ ከተሰማሩ ምንጮች ያገኘው መረጃ ያመላክታል። የከተማ አስተዳደሩ የፈተናው ውጤት ይፋ በተደረገ በቀጣዩ ቀን የመሬት አገልግሎቶችን በጊዜያዊነት ማገዱ አይዘነጋም። በሌላ መረጃ የዲጂታል እውቅና ያለው የመጀመሪያ ዲግሪ ወይም የድህረ ምረቃ የሚሰጥ የመንግስት ዩኒቨርሲቲ ለመባሉን ሰምተናል። የኢትዮጵያ ከፍተኛ ትምህርት ተቋማት የአይሲቲ መሰረተ ልማትን በማሳደግ ከፍተኛ ኢንቨስትመንት ቢያደርጉም በአሁኑ ጊዜ በዲጂታል መርሃ ግብር እውቅና ያለው የመጀመሪያ ዲግሪ ወይም የድህረ ምረቃ ትምህርት የሚሰጥ የመንግስት ዩኒቨርሲቲ እንደሌለ ትምህርት ሚኒስቴር አስታወቀ። ትምህርት ሚኒስቴር ይህንን ያስታወቀው ከማስተር ካርድ ፋውንዴሽን ከአሪዞና ስቴት ዩኒቨርሲቲና ከሻያሹኔ ተቋማት ጋር በመተባበር ጠንካራ የትምህርት ስርዓት ለመገንባት በኢ-ለርኒንግ ፕሮግራም አማካኝነት የዲጂታል መማር ማስተማር ስርዓትን የማጠናከር ስራ እየተገበረ መሆኑን ባስታወቀበት ወቅት ነው። ሚኒስቴሩ የትምህርት ተደራሽነትን ጥራትንና አግባብነትን በከፍተኛ ደረጃ ለማሻሻል ከያዛቸው እቅዶች መካከል አንዱ የገጽ ለገጽ ትምህርትን የሚደግፍ የኤሌክትሮኒክ ወይም ዲጂታል ትምህርት ቴክኖሎጂን 50 የመንግስት የከፍተኛ ትምህርት ተቋማት ለመተግበር ነው። የከፍተኛ ትምህርት ተቋማትን በማስፋፋት ረገድ የሚታይ ለውጥ ያስመዘገብን ቢሆንም የትምህርት ጥራትን ከማረጋገጥ አንጻር ትልቅ ችግር ውስጥ እንገኛለን ያሉት የከፍተኛ ትምህርት ልማት ዘርፍ የአስተዳደርና መሰረተ ልማት መሪ ስራ አስፈጻሚ ዶክተር ሰለሞን አብርሃም ናቸው። የኤሌክትሮኒክ ወይም ዲጂታል ትምህርት ተደራሽነትና አግባብነትን በከፍተኛ ደረጃ ለማሻሻል አንደኛው አማራጭ እንደሆነ ገልጸው በተለይ የገጽ ለገጽና የኤሌክትሮኒክ ትምህርትን ማዋሃድ በተለያዩ አገሮች የሚተገበር ስለሆነ ይህንንም በእኛ አገር ተግባራዊ ለማድረግ ታቅዶ እየተሰራ ነው ብለዋል። የኤሌክትሮኒክ ትምህርት አሰጣጥ በዓለም ላይ ትልቅና ስመጥር በሆኑ ዩኒቨርሲቲዎች እንደሚሰጥ የተናገሩት ስራ አስፈጻሚው አሁን በኢትዮጵያ የተጀመረው የትምህርት አተገባበር ስርዓት ይህንኑ የሚያሳይ እንደሆነ አብራርተዋል። የከፍተኛ ትምህርት ተቋማት በስነ ምግባር የታነጹ ስራ ፈጣሪና የስራ ገበያውን ፍላጎት የሚያሟሉ ምርታማ ዜጎች በመፍጠር ረገድ ከፍተኛ ክፍተት መኖሩን ገልጸዋል። የኤሌክትሮኒክ ትምህርትን በከፍተኛ ትምህርት ውስጥ ለመጀመር በአዲስ አበባ፣ በባህር ዳር፣ በሐዋሳ፣ በድሬዳዋና በጅማ ዩኒቨርሲቲዎች መልቲ ሚዲያ ስቱዲዮዎች መገንባታቸውን አስረድተዋል። በ5 ዓመታት ውስጥ 80,000 የከፍተኛ ትምህርት ተማሪዎችና ሰላሳ አምስት ሺህ መምህራንን በዲጂታል የሰው ሀብት ልማት ለመድረስ መታቀዱን ተናግረዋል። የስቱዲዮቹ መሰረታዊ ዓላማ ዩኒቨርሲቲዎቹ የተሻሉ መምህራንና የዲዛይን ባለሙያዎችን በመጠቀም ጥራቱን እንዲሁም አግባብነቱን የጠበቀ የኤሌክትሮኒክ ኮርስ በመቅረጽ ስራውን ማቀላጠፍ ነው ብለዋል። ዩኒቨርሲቲዎቹ በአቅራቢያቸው የሚገኙ ቢያንስ 10 ዩኒቨርሲቲዎች የራሳቸውን ስቱዲዮ እስኪያቋቁሙ ድረስ በጋራ አገልግሎት የሚሰጡ መሆናቸውን ጠቁመዋል። በተለይ ዲጂታል መልቲሚዲያ ስቱዲዮዎች ተገንብተው ወደ ስራ መግባታቸው የትምህርት ጥራት ተደራሽነትና አግባብነትን ለማረጋገጥ ተጨማሪ ግብአት ይሆናሉ ብለዋል። በተጨማሪም በትምህርት ሚኒስቴር በዩኒቨርሲቲዎችና በአጋር ድርጅቶች ወደፊት ለሚመሰረቱ የመልቲሚዲያ ስቱዲዮዎች መነሻ ሆነው እንደሚያገለግሉ ገልጸዋል። ስቱዲዮዎቹ በአጠቃላይ በኢ-ለርኒንግ የሚተገበሩ ስራዎች የኤሌክትሮኒክ ትምህርትን በከፍተኛ ትምህርት ተቋማት ውስጥ ለመጀመር መሰረት የሚጥሉ ናቸው። ይሁን እንጂ የኤሌክትሮኒክ ትምህርት ወዳለበት ዓለም አቀፍ ጥራት ተቋሞቻችንን ለማብቃት ይህንን ሊደግፍ የሚችል የፖሊሲና የስትራቴጂ ለውጥ ለማምጣት ከሁሉም ባለድርሻ አካላት ጋር መስራት ያስፈልጋል ብለዋል። በአጠቃላይ በትምህርት ጥራትና አግባብነት ረገድ ከፍተኛ ክፍተት እንዳለና ከዚህ በፊትም የተለያዩ ጥናቶችና ከቅርብ ጊዜ ወዲህ ደግሞ የምዘና ስርዓታችን የሚጠቁሙ መሆናቸውን ጠቅሰው እነዚህና መሰል የትምህርት ዘርፍ ተግዳሮቶችን ወደ ሌሎች ቴክኖሎጂ ተኮር የመማር ማስተማር አማራጮች እንድናመራ ያደርጉናል ሲሉ አስረድተዋል። የከፍተኛ ትምህርትን በዘላቂነት ለማረጋገጥ በቴክኖሎጂ መደገፍ መሰረታዊ ነገር ሆኖ በመታየቱና የተሻሉ ተማሪዎች ለማፍራት በመፈለጉ የመልቲሚዲያ ስቱዲዮ ሊቋቋም መቻሉን የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ክፍሌ ተናግረዋል። የኤሌክትሮኒክ ትምህርት አሰጣጥ የተሻሉ ምሩቃንን ለማፍራት ለተጀመሩ ስራዎች ስለሚጠቅም ዩኒቨርሲቲው በዚህ ፕሮግራም መታቀፉ የትምህርት ጥራትን የበለጠ እንዲያሳድግ ያደርገዋል ብለዋል። የማስተር ካርድ ፋውንዴሽን የኢትዮጵያ ካንትሪ ዳይሬክተር አቶ ሳሙኤል ያለው እንደገለጹት የፕሮግራሙ ዋና ዓላማ ከከፍተኛ ትምህርት ተቋማት የተመረቁ ወጣቶችን ለስራና ለስራ ፈጠራ የሚያስፈልጉ ክህሎቶችን እንዲያገኙ ማስቻል ነው።